በተለያየ ሱስ ምክንያት በጣም አዳጊዎች ውስጥ ነበር ያለሁት እና መጣሁኝና ጨውን ይዤ ሄድኩኝ ከዚህ ማለት ነው። አማኝ አይደለሁም ግን እንዲሁ ለምን መጣሁ? ለምን በሱስ ውስጥ ተሰቃያለሁ? ለምን እንደ አይነት ህይወት ኖራለሁ ብዬ አሰብኩኝና መጣሁ። መጥቼ ጨውን ይዤ ሄድኩኝና እንትን ውስጥ ሲጋራ ውስጥ ከተትኩትና አጨስኩት ሲጋራው ማለት ነው። በትውከትና በደም በቃ ወጣልኝ በደንብ ማለት ነው። በመጀመሪያ ሰላምታዬን አቀርባለሁ። የመጣሁት ከቦሌም ኪል ነው። ስሜ አበበች ነገሰ እባላለሁ። የመጣሁት በተለያየ ኢየሱስ ምክንያት በጣም አዳጊ ህይወት ውስጥ ነበር ያለሁት እና መጣሁኝና ጨውን ይዤ ሄድኩኝ ከዚህ ማለት ነው። አማኝ አይደለሁም ግን እንዲሁ ለምን መጣሁ? እና ለምን በሱስ ውስጥ ተሰቃያለሁ? ለምን እንደ አይነት ህይወት ኖራለሁ ብዬ አሰብኩኝና መጣሁ። መጥቼ ጨውን ይዤ ሄድኩኝና እንትን ውስጥ ሲጋራ ውስጥ ከተትኩትና አጨስኩት ሲጋራው ማለት ነው። በትውከትና በደም በቃ ወጣልኝ በደንብ ማለት ነው። እንዲህ ቁሜ እናገራለሁ ብዬ አስቤ አላቅም፣ ግን ጌታ ችግሬን ፈቶታል። መቼም በር እንደዚህ ያረክሹ? የመጣሁት ከሁለት ወር በፊት ነው። ኦኬ። ከዛ ሲጋራውን ውስጥ ጨውን አርገሽ እንትን ያረክሹ መቼ ነው? ኦልሞስት አንድ ወር ይሆነዋል። ከዛ ጊዜ ጀምሮ ተውኩ። ምንም የሚያስቸግርሽ ነገር የለም? ምንም የለም። ሱስ የሚባል ነገር ከላይሽ ላይ ተነቀለ? አዎ ተነቀለ። እግዚአብሔር አምላክ ታማኝ ነው። አሜን። በሞኝነት ይሰራል። እስቲ ለጌታ ከፍ ያለ እልልታና ጭብጨባ ስጡ። ገርም ነው። አሜን። እኔ ሰምቼም አይቼም አላቅም። እንዴት ግን መጣልሽ ማለት እንዴት ነው? ይሄ ከባድ ነው። ይሄ በጣም ለማብራራት እኔ ሰምቼ አላቅም። እንደዚህ የእግዚአብሔር ሰው ፈርታ ነው። እንደምትመለከቷት ታጨሳለች፣ ትጨፍራለች፣ ትጠጣለች። በየሜዳው ነው የምታድረው ስትነግር። ድንገት ነው ወደዚህ የመጣሁት አለች። እዛ ጨው ሲታደል አንዱን ቀለብኩት፣ ሄድኩ፣ ጨውን አስነካው። ደም የሳምባ ኬዝ ሁሉ ተፈጥሮባት ነበር። ሐኪም ቤት ሄዳ ኒሞኒያ ነው ተቸግራ ነበረ። ወጣ፣ በደም መልክ በተውከት መልክ ወጣ። ሄዳ ስትመረመር ሳምባ ሁሉ ነፃ ሆነ። ዋው! ተነሱ ቆማችሁ ለጌታ ክብር። ዋው! ኢየሱስ ክርስቶስ በዚህ አለ። እልልታ ያለው ሰው ማን ነው? አሜን። እልልታ ያለው ሰው፣ ጭብጨባ ያለው ሰው ማን ነው? እጆቻችሁን አንሱ። ዛሬ እግዚአብሔር አምላክ ከዚህ በላይ ተአምራት ያደርጋል። የሚገርም ነው። እግዚአብሔር ይባረክ። አሰራር ልዩ ልዩ ነው፣ መንፈስ ግን አንድ ነው። አሜን አሜን አሜን። አንዱን እጅ በመጫን ይፈውሰዋል፣ አንዱን ጭቃ ቀብቶ አይኑን ይከፍተዋል፣ አንዱን ውሃ ውስጥ ይከተዋል፣ አንዱን እንደዚህ አንዱን እንደዛ። እንዳይከብድባችሁ እግዚአብሔር አምላክ ስሙ ይባረክ። አሜን። ነገሩ አሜን ለማለት ውጤቱን ብቻ ማየት በቂ ነው። አሜን። በውጤቱ እንስማማለን የሚል ሰው ለጌታ እልልታና ጭብጨባ። ምንም ታርግ፣ ኢየሱስ ክርስቶስ ይባረክ። አሜን አሜን አሜን። አሁን ይሄንን ወስዶ አንድ ሰው ልክ እንደዚህ ወስዶ ሲሰራ ላይሰራለት ይችላል። ለሷ ግን ሰራላት። በቃ ሊያድናት የፈለገው እግዚአብሔር በዚህ መንገድ አገኛት። እልልታችሁን ለጌታ፣ ጭብጨባችሁን ለጌታ። በየሜዳው የምታድር እህት እንግዲህ በሴት በጣም ከባድ ነው ይሄ፣ ታውቃላችሁ፣ ሱሰኛ መሆን። በዚህ ላይ ደግሞ ሱስ አንዴ ከጀመረ በቃ በቃ መውጫ የለውም ኢየሱስ ካልሰበረው በስተቀር። በተለያየ ሱስ ውስጥ ያላችሁ መክራችኋለሁ፣ ኑ ኢየሱስ ክርስቶስ ይፈታችኋል። አሜን። ለጌታ ለኢየሱስ ክርስቶስ ከዚህ በላይ እልልታ ያለ ሰው እያጨበጨበ የሚገርም ነው። የእግዚአብሔር ሰው ማረፊያ መጠለያ ቦታ የሚያስጠጋ ሰው ሁሉ የለም። ዛሬ ግን ራሷን ችላ በሰላም እየኖርኩ ነው ያለ። ኦ አሁን በራስሽ እየኖርሽ ነው? አዎ መኖር ጀምሬያለሁ። ማንም ሳያግዘኝ። እስቲ እንደገና ድጋሚው። መኖር ጀምሬያለሁ። እስቲ ድጋሚው እንደገና። በመኖር ጀምሬያለሁ። ተነሱ ቆማችሁ አጨብጭቡ። መኖር ሲጀምር ደስ ረሃዶስ በኢየሱስ ስም መኖር ትጀምራላችሁ። አሜን አሜን። እንደዚህ አለች፣
እህቴ ስትመሰክር መኖር ጀመርኩ አለች። አሜን። ስለዚህ ከዚህ በፊት የኖሮች እንዳልሆነ ገብቷታል። አሁን ግን አለች መኖር ጀመርኩ። አሜን። ዛሬ በተለያየ ጥያቄ ያላችሁ ወንድሞች እህቶች ከተለያየ ቦታ የመጣችሁ መኖር ትጀምራላችሁ። አሜን። እስኪ አንድ ሰው ጮሆ መኖር ጀምራለሁ በሉ። መኖር ጀምራለሁ በኢየሱስ ስም መኖር ትጀምራላችሁ። አሜን። አቤት እንዴት ደስ ይላል ባካችሁ። ብዙ ሰዎች እንደዚህ ይላሉ፣ እኔ እኮ የኖርኩ አይደለም፣ እኔ እኮ ህይወት የለኝም እኮ በቃ ቁጥር ማሟያ ነኝ ይላሉ። እና ገብቷቸዋል። እግዚአብሔር ደግሞ ባፉ አንድ ነገር አስቀመጠ፣ መኖር። በኢየሱስ ስም መኖር ትጀምራላችሁ። አሜን። እግዚአብሔር ይባርካችሁ። ለልታችሁን ጭብጨባችሁን ለጌታ አሰሙልኝ። የሁሉም አጥቢያ ቤተ ክርስቲያን አድራሻና ቦታ፣ ቁጥር 1 ቢሾፍቱ ወንደርስ ብራንች፣ አድራሻ ቢሾፍቱ ቀበሌ 02 ቃጂማ ድልድይ አካባቢ ያገኛል። የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። ቁጥር 2 አዲስ አበባ ሚራክል ብራንች፣ አድራሻ አዲስ አበባ ሳሪሳቦ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት። የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን። ቁጥር 3 ድሬዳዋ ሊብሪቲ ብራንች፣ አድራሻ ድሬዳዋ ቀበሌ 04 ገንደ ቆሬ ገንደሉኒ ሰፈር አባ ዮሐንስ ትምህርት ቤት ወረድ ብሎ አብዱራሂም ጋራጅ አጠገብ ያገኙናል። የአገልግሎት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። አኖይንቲንግ ቲቪ